የዛሬው እንግዳችን አዛውንት መምህር ተስፋዬ ጣዕመ ይባላሉ። ገና ከታዳጊነታቸው ጀምሮ የስፖርት መምህር በመሆን ብዙ ትላልቅ ሰዎችን በትምህርት በመፍጠር ለቁም ነገር አብቅተዋል። መምህር ተስፋዬ በርጅና ምክንያት ሁሉንም ተማሪዎቻቸውን በትክክል ማስተዋወስ ባይችሉም ፕሮፌሰር እንድሪያስ ሸቴ፣ ተስፋዬ ገብረኪዳን፣ ጀነራል አማሃ ወርቆ የመሳሰሉትን ግን ዛሬ ድረስ በመምህሩ ህሊና በክብር የሚታወሱ ተማሪዎቻቸው ናቸው። ከዚህ በተጨማሪ ከቀድሞቹ የሀገራችን መሪዎች ከግርማዊ ቀዳማዊ ኃይለ ሥላሴና ከኮሎኔል መንግስቱ ኃይለ ማርያም ጋር በተደጋጋሚ በመገናኘት በስራቸው ክብርና ሞገስን ተችረዋል። እኚህ የተዘነጉ ታላቅ ሰው ጋር ያደረግነውን ደስ የሚል ቆይታ ከልብ እንደሚያስደስታችሁና ቁም ነገር እንደሚያስጨብጣችሁ በማመን ይዘንላችሁ ቀርበናል። መልካም ቆይታ። ተከብራችሁ የሰለሰት.com ተመልካቾቻችን እንደምን ሰንብታችኋል? የሰፈር ወግ ዛሬም እንደተለመደው አዲስ እንግዳ ይዞ ወደ እናንተ መጥቷል። ዛሬው እንግዳችን አቶ ተስፋዬ ትንሽ ቁም ነገር አዘል የሆነ ጨዋታን ታሪክን ያዋዙ ያጫውቱናል። እስቲ አብረናቸው። መምህር ተስፋዬ ጣመኝ። እንዴት ነው ተወለዱት? አዲስ አበባ። የት አካባቢ? ፍሎሃ። ፍሎሃ። እስቲ ስለ ልጅነት ጊዜው። እኔ እንግዲህ በልጅነቴ ጊዜ ወነቴ ነው ተከክለኛው መናገር ከልጅነቴ ጀምሮ ስፖርት ወዳለሁ ጫወታለሁ እግር ኳስም ይጫወታለሁ። ከዛ በኋላ የአስፋውሰን ትምህርት ቤት ገባሁኝ። ከአንድ እስከ 8 ተመረያለሁ። ከዛ አዎ ከአንደኛ እስከ 8 ከዛ በኋላ እዛው ሆኜ በኔ ድሜ ባሉት ስፖርተኞች የትምህርት ቤቱ ዳይሬክተሮች በዛን ጊዜ ህንዳዊን ነበሩ። ህንዳዊን ናቸው ያወዳድሩናል። እዚህ ሜዳ ላይ የወጣን አስፋልቱ ሜዳ ላይ ሲያወናጉሩ እኔ ሜጀር ኦኒንስ ካነን ሁሉ ነበር። ሁልጊዜ እኔ በኔ ድሜ ባሉ ትልቅ ነው የኔ ድሜ ጋራ ወዳደራለሁ። በመቶ ሜትር አንደኛ ነኝ፣ በሁለት መቶ አንደኛ ነኝ። አሮጥ ነበር። እስካሁን የተሰጠኝ ወረቀቶች የአስፋውሰን ትምህርት ቤት ወረቀቶች አሉ። በሎንግ ጃምፕ በሁሉ ቦታ ሁሉ ገብ አንደኛ ነኝ። ይሄን በማደጌ 8ኛ ክፍል ተፈተንኩና አለፍኩኝ። ከዛ በኋላ ትምህርት ሚኒስቴር ያቁኛል ጎበዝ እንደወልኩ እነ ሜጀር ኦኒንስ ካነን ብዙዎቹ ማለት ሱድን የታወቀ የነ አበበ ቢቄላ አሰልጣኝ እሱ አው በየትምህርት ቤት እየዞረ ሁሉ ያወዳድር ነበር። በዛን ጊዜ እኔ ጎበዝ መሆኔን የትምህርት ሚኒስቴር አቶ አካለ ወርቅ ነበሩ እሳቸው አዩኝ። አዎ የትምህርት ሚኒስቴር ናቸው። ከዛ በኋላ እየተማረ ቀን ቀን ያስተምር ማታ ማታ ይማር ተባልኩ። ምንድነው ያስተምሩት? ስፖርት ነው ስፖርት ማለት። አዎ ቀን ቀን ያስተምር ማታ ማታ ይማር ተባልኩኝ። እሺ አልኩኝ። እንደ ውጭ ሀገር ዜጋ ቤት ተሰጠኝ። እዛ ምኒልክ ትምህርት ቤት ልዩ ምግብ ታዘዘልኝ። በዛን ጊዜ ተማሪዎችን በጣም ስለምወዳቸው ተማሪዎቹ እኔ ልዩ ምግብ አልበላም ተማሪ የበላውን በላለሁ ብዬ ያው በእኔ ቃል ሆነ። እዛ 8ኛን ከዛ በኋላ እዛ እንትን እንዳልኩኝ 12ኛዬን ማታ ማታ እየተማርኩ እዛ 12ኛን ጨረስኩኝ። ሲጨርስ ዋን ኢየር ኮርስ የሚባል ነበር ድሮ። አዎ የስፖርት እዛ ገባሁኝ። እዛም ጥሩ ረቀት አገኘሁኝ። ጥሩ ሱዲኖች ዶክተሮች ምናምን ነው የሚያስተምሩ። አቶ ላቀው ነበር የዚህ ዋን ኢየር ኮርሱ አላፊ። ላቀው ይግለጡ በህይወት የሉም ሞተዋል። እዛ ተማርኩኝ። ከዛ በኋላ ማስተማር ኃጢአት አይደለም። በዛን ጊዜ እኛ በማስተምርበት በእኔ ጊዜ የድሮ መምህራን ተግተን ነው የምናስተምረው። በእውነት ስፖርቱም ለአየር ኃይሉም ለወታደሩም ለፌዴሬሽኑም ለክለቦች ሙሉ ከትምህርት ቤት ነው የሚሄደው። ያን ጊዜ እነማን እነማን ተማሪዎች ነበሩ እሱ ያስተማሯቸው? እኔ በዛን ጊዜ አሉ እነ ሸዋን ግዛው አጎናፍር፣ እነ ፍስሐ ወልደ አማኑኤል፣ አለማየሁ ፊኛ የሚሉት እኮ እሱ አሁን አሜሪካን ሀገር ነው። ብዙዎቹ አሉ። እኔ ስማቸውን አስተማሪ ይረሳል ተማሪ አይረሳም። አዎ እነኝን ነው ብዙ አሉ። አዎ እንደው የምታስታውሷቸው አሁን ፍስሐ ወልደ አማኑኤል ማሚካኤል ነው እዚህም እየመጣ ይሄዳል። አለማየሁ ፊኛም እዛው ነው ይሄዳል። እነ ሸዋን ግዛውም አለ እንግዲህ በተለይ ለጊዮርጊስ ቡድን ብዙውን ጊዜ
ጃልሜዳ ልጆች ናቸው የሚሊልክ ተማሪዎች ከዛ ነው ለጊዮርጊስም ቢሆን ብዙ ቡድንም ብዙ እንትም ይሄደው ከሚሊል ትምርት ቤት ነው ሌላ አስተማሪዎች ትልልቅ ቦታ ያደረሱ ሌላ አስተማሪዎች አንበሉት እኔ ሌላ ያስተማርኩት ትልቅ ቦታ ያደረሱት ለፍተና ጀነራል ተስፋይ ገብረኪዳን አዎ ጀነራል አማሃ ያየራይሉ የነበረው አማሃ እሱ ፕሮፌሰር እንድራሸቴ አዎ ስተምር ያለው ምንድን ነበር ተስተምሯቸው ስፖርት ነው ያን ጊዜ ሩት ያን ጊዜ ሌላ ሳብጀክት ስፖርት ነው ሌላ ሰው አሁን የጥርስ ሐኪም ዶክተር መኮንን ነዋይ የታወቀ ነው አዲስ አበባ ዩኒቨርሲቲ ሁሉ ያስተምር ነበር ሷሉ አየር መንገድ ደሞ በሴቶች አንደኛ የሆነ ጥሯጭ ከፍታ ዝለያዘለ አልማዝ አለች ሌሎችም ብዙ አሉ እንግዲህ አስተማሪ ትንሽ ስማቸው እንተለ እኔ ትልልቅ ቦታ የደረሱ ሰዎች ነው ማስተማሩት ስታስቡ ምን ይሰማው እኔ ደስ ነው የሚለኝ በእውነት ግን እንደ ድሮ አይደለም ይሄ ስፖርቱ ያሆነ ድሮ ከልብ ካንጀታችን ለብሰንም ምንም ብለን እንደዛሬው አይደለም ዛሬ ስፖርት ድሮ ስፖርቱ እንደ ሂሳብ እንደ እንግሊዝ እንደ ማንኛውም ነገር ማርክ ነበር አሁን ግን ኤቢሲ የተባለ ነው ስፖርቱ የቀረውም ወደዚህ ድሮ ከትምርት ቤት ነው ለማንኛውም ለፖሊሱም ለየምንም ለሁሉም ከትምርት ቤት ነው ስፖርተኛ የሚመለመለው አሁን እንግዲህ ይሄ ሁሉ ስተት ስፖርቱ ABCD የተባለ ማርክ የሚሰጥ ስለሆነ ተማሪውም አቴንሽን አልሰጠው በዚህ ትኩረት በዚህ ምክንያት ነው ሀገራችን በፉትቦል በተለይ ወደ ኋላ ያቀረው ለዚህ ደግሞ ዋና ተጠያቂ ትምህርት ሚኒስተር ዋናው ድሮ ለምን ምንድን ነው ኤቢ የሚሰጠው ለምን ዋይ እንደ እንግሊዝኛውን ተግተ ትማራል አማርኛውንም ግን ኤቢ ስትሰጠው ምን ስፖርት አሁን ብዙ ትኩረት አይሰጥም። እኔ ትክክል አይሰጥም። ብዙ ቦታ አይቻሉ። እኔ እንደውም ምኒልክ ትምህርት ቤት 16 ዓመት አስተምሬያለሁ ልባል። ከዛ በኋላ ብሔራዊ ቤተ መንግስት ጃንሆይ ግቢ ተመርምሬ ጥሩ አስተማሪነት ነበር። 11 ዓመት ዮቤሉ ቤተ መንግስት አስተምሬያለሁ። ማንን ነበር እዛ የሚያስተምሩት? ተማሪዎች ጃንሆይ ከውጭ ያመጣቸው በእርዳታ። አዎ። ከጃንሆይ ጋር ተገናኝተው ያውቃሉ? እኔ ሐሙስ እገናኛለሁ። ሁልጊዜ 55 ከብቶችን ለማየት ሲመጡ እኔ እዛ ነኝ ያስተማርኩ። እንደውም ሐሙስ ጥሩ ምሳዬን በላለው ጥሩ እንትኔን እናደርጋለሁ። እንዴት አይነት ሰው ናቸው እንደው? እንግዲህ መቼም እኔ ቃላቶች አንሱኛል እንዲህ ለማለት በስፖርቱ በኩል ጎበዝ ናቸው ራሳቸውም ስፖርተኛ ናቸው ገና ይጫወታሉ አው ሃይ አው ከህዝቡ ጋር ነው እዚህ ጃልሜዳ በሚከበረበት ጊዜ ይጫወታሉ ውሃይ ዋኛሉ ጎበዝ ናቸው እንግዲህ እንደዚህ በግል ስታወራላችሁ ሲያናግሩ ምናምን ትህትናቸው እንዴት ነው ወይ ለኛ ትህትናቸው ሁሉ ጥሩ ነው እኔ ምኒልክ ትምህርት ቤት በማስተምርበት ጊዜ ይሄ ፋሲካ ጾም አለ አይደለም የፋሲካ ጾም ሲሆን በየትምህርት ቤቱ ወይን ብርቱካንን ያዙ ይሰጣሉ እንዳጋጣሚ ለሚኒልክ ትምህርት ቤት ደረሰ እድሉ እኔ አን ጊዜ 12ኛ እና 11ኛ ክፍል ለዋንጫ አጫውት ነበር ሳጫውት መጡ ሲመጡ ጃንሆይ መጡ ጨዋታው ይቁም ሲባል እሳቸው ይቀጥላይ ቆምም ተባለ ለሳቸው ተዘጋጀበት ሰገነት ላይ ወጥተው ሲመለከቱ ጨዋታው አለቀ በዛን ጊዜ ምኒልክ ትምህርት ቤቱ አስተማሪዎቹ ማጆሪቲ በልጡኑ ህንዶችና ግብጾች ይበዛሉ ከዛ በኋላ ጨዋታው ሲያልቅ እኔ ነኝ ጨዋታው መመራው ዳኛ ነኝ አዎ እግር ከዛ በኋላ ሚስተር ዛኪ ዳይሬክተሩ ጠራና ተስፋዬ ዋንጫ ማን ይስጥልን አለ እኔ ግርማዊነታቸው ቢሰጡ ጥሩ ነው አልኩ እኔ ፈራለሁ ሄደ ጠይቃለ ሄጅጅ ደስ ይለናል አሉ ዋንጫውን ሰጡል ከዛ በኋላ እኔ ተጠርቼ መናሉኝ ማን ነው የዚህ አላፊ አሉ ዳይሬክተሩ እሱ ነው ተባልኩ እንግዲህ አላፊ በድካም ላይ ድካም እንስጥ
አዳሮቹ ወደ ትምርት ወደ ምግብ ቤት ይገቡ ተማላለሾችን ያሰልፋሉ። ሻልኩኝ አዳሪዎቹ ያው ግርቤ ሲደውል ይገባሉ ተማላለሾን አሰነው አባሃና ነበሩ ፖስታውት ስንት ብር እንዳላላቀም ይሄንን ለያንዳንዱ ተማሪ 33 ብር ሰጥተባልኩኝ 33 ብር ሰጠሁኝ። ያ የተረፈው ነፍስ እሱ ላንተ ይሆናል። ከኳስ ሜዳው ምንሊክ ትምርት ቤትና ታውቀው እንደነስ ከግብር ቤቱ ድረስ እንደዚህ አንገቴን ይዘውኝ አንተ ጎጋ ነህ እድሜ ረጅም ነው አሉ። ጎጋ ማለት በሮማው ቁርበት ጠንካራ ማለት ነው። አባህና ማን ናቸው? አባህና ጅማ ምንድናቸው? እሳቸው ስራቸው ምንድነው? እሳቸው የጃንሆይ እንጃ አድቫይዘሩ ምን በቃ በጃንሆይ በሄዱበት አይቀው የነው ጃንሆይ የገና ጨዋታ ምንም ጨዋታ ከሰሙ ጋር ይጫወታል ብለው ይላል። አዎ ሲጫወታ ይጫወታል። እኔ ገጃን ሜዳ ይጫወታል ነጠላቸው ምን ይስፈራ ለገናም ይጫወታሉ ያበሻ ልብስ ለብሶ ትል። አዎ በደንብ ተመለመሏል እንዴ እሳቸው ላይ ደፍሮ ጎል የሚያገባል። እሳቸውም እኮ ጎል እንዴት የሚያገባ ማሸነፍ ካሸነፈ ተሸነፉ ይሸነፋሉ በቃ ሰው አይፈራም እንደልም ምንም ይጫወታሉ። አዎ ይጫወታሉ። ቀደም ፕሮፌሰር እንደያስም ለተናገረ ዘማ አስተምር ያለው ብሎ እንደው ከነሱ ማለት የሚያስተውሱት ለየት ያለ ባህሪ ያለው ተማሪ ነበሩት ወይ በጣም አስቸጋሪ የሆነ ወይ እንደው የተለየ ባህሪ ያለው? እኔ ከድሮ ካስተማርኳቸው ተማሪዎች ማንንም አይለኛል። ሁሉም ትምህርት ፈላጊ ነው። ሁሉም ስፖርት ፈላጊ ነው። አገር ወዳጅ ነው። ስለዚህ ሁሉንም ምን ያደንቃቸዋለሁ። በየፔሬዳቸው ነው የሚመጡት። በሳምንት አንድ ፔሬድ አላቸው። በዛን ጊዜ ነው በጣም ደስ ይላል። ምንም አሁን የሚያገኙት ተማሪዎች ሁሉ ያን ጊዜ ካስተማሯቸው አሉ። በእኔ ተማሪ እንዳልኩ ቅድም ማናገር እኔ ተማሪ ብዙ ስላለ ላቋቸዋለሁ። እነሱ ያቆኛል። አዎ አሁን የሚረዱኝ አሉ። ነን በድሮ የድሮ አስተማሪ ቅርታ አርግልኝና ተጎተናል። እነቴ 110 ብር ምንድነው? 110 ብር። ከዛ በኋላ እኔ እግዚአብሔር ይመስገነው እነኚሁን ቀድምም አንት ብያለሁ። ከዛ ሲጨርስ ደርግ ስልጣኑን ሲይዝ ጻናት አምባ እንዲሄድ ተደረኩ። አስተምር ጥሩ እኛን ያስተማሪ ለፍተና ጀነራል ተስፋይ ገብረክዳ ጀነራል አማ ከመንግስቱ አለብርሃን ጋር ሆነው ሲወያዩ እኛን ያስተማሪ አለ በህይወት ካለ መዛዙ አይሄዶ ማስተማር ይችላል ተባልኩኝ። ከዛ ደብዳቤ ተጻፈልኝ መጣ። አዎ ኮሎኔል መንግስቱ ጠራኝ ሄድኩኝ። እንዲ ተብልሃልና ብሎኝ እነቴ የኢኮኖሚ መንግስቱ ማን መሰግነው እንደ ውጭ ሀገር አምባሳደር እንደ ውጭ ሀገር ዜጋ ትልቅ ሰው ወርዶ ነው ከቢሮ የተቀበለኝ። በእውነት ለዛ ይዞኝ ገባ። እነኚህን ሰው ይታቃለሁ ያለኝ አዋቃቸዋለሁ አልኩት። ለምን አንተ አልካቸው አለኝ። ለቦታው ነው አልኩት። ደስ አዎ ለወንበሩ ደስ አለው። ሳሜን እንግዲህ እስቲ ያለኝ። ከዛ በኋላ ዙዋይ ሄደ ማስተማር ትችላለ እንዴ እንዳለኝ እኔ ኮሎኔል መንግስቱ ከመናገሩ በፊት ከሱ ቀደም ብዬ ክረምት በየየሄና አትሌት ፌዴሬሽን ስፖርት ኮሚሽን እየተመረን ዙዋይ እናስተምር ነው። ደስ ይለኛል። ልጆቹ አሁን ተስፋ ያሉኝ ሜጀር ነው ሚሉ። በጣም ነው ሚሉ። ሜጀር እንግዲህ እንዳንዘ እነሱ ያወጡት ነው ሜጀር ነው ሚሉ። ከዛ በኋላስ ኮሎኔል መንግስቱ አግኝታቸው ያቀርብ ከዛ በኋላ ከዛ ከሄድኩ በኋላ ያው በሳም በወር ይመጣል ህፃናት አምባ። አዎ ልጆቹን ያያል። ልጆቹ ካል ሄደ ካላዩት እኛም በራትተን አንተ አዲስ አበባ አይፈሩትም ትዘነጣለህ ይሉታል። በእውነት አይፈሩትም። ስለዚህ ሄደ ይጠይቃቸዋል ይመጣል። እኔ እዛ 8 ዓመት አስተማርኩኝ ዝዋይ። እንግዲህ ደምር ከዝዋይ ኢህአዴግ ሲገባ ያው ትምህርት ቤቱም ፈራረሰ ምን ተባለ። እኛም ወደ ጥሮታ ወጣ። ልጆቹ ሱዲት ሄዱ። ያን ጊዜ ልጆቹ በየቦታው ሄዱ ተበታተሩ። በጣም ነው የሚወዳቸው። እዛ ሲመጣ በእውነት ሳያለቅ ሳይሄዱ ለምደም ያለቅሱት ወይልን እንደው ሳያቸው ምን ስላቸው እንደው ኮሎኔል መንግስቱ ብዙ ጊዜ እኛ ስማቸውን ስንሰማ በጣም ያስፈራሉ። በጣም
ቁጡ ናቸው ምናምን ይባላል እና ወይ ኮሎኔል መንግስቱ ተፈጥሮ ነው ቁጡም ነው እርግጥ የሚቆጣበትም ጊዜ አለ አሁን ዘዋይ በሚመጣበት ጊዜ አንዳንድ ተማሪዎቹ ምግባችን ልክ አይደለም እንስል ጠርቶ በዛን ጊዜ ይቆጣል ፊቱ ወዲያው ነው የሚቆማጣ ስለዚህ አው አው እርሱ ሲቀርባቸው አልፈራቸው እኔ አልፈራም ሁሉ ጊዜ እንዴት ነው ጥሩ ነው ወይ በርታ ልጆቹ ያመሰግኑዋል እያለ እየጨበጠኝ እንደውም ምኖረው አንደኛ ማረግ ቤት ውስጥ ነው ሚኒስትሮች የሚኖሩበት ሚኒስትሮች የሚያርፉበት ሚኒስትሩ የሚጠጡበት ምናምን ነው ትልቅ መዝናኛም ነበር እዛ ከቀርማ ፈጣኝ አሁን በህይወት የለም ነፍሳቸው ይባል መንግስቱ ወርቁ ሚኒስትራክተር መንግስቱ ወርቁ ጎበዝ ነው በእውነት ቁጠኛ ነው አትንኩኝ ማልከኛ ነው እኔ በጣም ወደዋለሁ እኔ ዙዋይ በማስተምርበት ጊዜ ዙዋይ እኔ ከሰኞ እስከ እሁድ ራሴ ብቻ እሁድ እና ቅዳሴ ሰለጥን ስራ አስካጁ ምን አሉኝ አቶ ተስፋዬ እሁድ እና ቅዳሜን እረፍ ሌላ ሰው አምጥቶ እሁድ እና ቅዳሜን እንዲሰራ አድርግ ሲሉኝ በአመረ ውስጥ ስላለ መንግስቱ ወርቁ አላል እሺ ለናሉ ያሉ ግድ የለም ኩባዎች ነበሩ አናታምባ ሾፌሮች በኩባ መኪና መጣው አዲስ አበባ የቤቱ ኦልድ ኤርፖርት ነበር ሄድኩኝ እንዳጋጣሚ ያገኘሁት እንዲህ ተብላለን ስል ደስ አለው ተሳሳም ያው ሁለት አንድ አመት ተኩል አሰልጥኗል ዘዋይ አናታምባ እስቲ ኳስ ተጫዋች ነበር እኔ ኳስ ተጫዋች ነኝ በልጅነቴ እዛው አስዋሰን ትምህርት ቤት እየተማርኩት ነው ልባር ኤሊ መብረቅ የሚባል ቲም ውስጥ ነው ኤሊ መብረቅ አዎ የሥራ ሚኒስቴር ቡድን ነው የሥራ ሚኒስቴር የሚባለው ነው ያቋቋመው አዎ ኤሊ መብረቅ ነው የቡድኑ ስም እዛ እኔና ስለሺ ታቆት ነው አየሩ ከበደኝ ወደ ጊዜ እግር ኳሳቸው አዳኛ እኔና እሱ እዛ ነው የምንጫወተው አንድ ላይ ነው እዚህ አስዋሰን የተማርነው እዛ እንጫወት ነበር ያን ጊዜ በመተው ይወስዱናል ከትምህርት ቤት ማታ ይመልሱናል ቀላል ነበር 50 ብር በክለብ ይሄም እኮ ክለብ ነው ሊመብረቅም እኮ ክለብ ነው የሥራ ሚኒስቴር ክለብ ነው ያው እዛ ተጫውቻለሁ አጥቂ ነበርኩ ተከላካይ እኔ አጥቂ ነኝ በጣም ጎል ያስቆጥሩ ነበር አዎ እኔ እንደውም ትምህርት ቤት ሆኜ 8ኛ ክፍል ሆኜ ከምኒልክ ጋር ስንጫወት ወዳጅና ጫዋታ ኮርና ሲመታ በደረቴ አቁሜ በደረቴ አግብቻለሁ እዚህ ላይ በእውነት አዎ እኔ አዎ እና ተስፋዬ ቄንጦ እኔ ቄንጦ እንግዲህ ለምን ስሮጥ እቺ እጄ በጥሎ በድሮ ጊዜ ልብስ ሳጥብ ቆርቆሮ እንዲህ እንጨቶች ነበሩ ያ ቆርቆሮ እንዲያልፋለው ስል ገጨውናችን ቆረጠኝ እቺ እጄ እንዲህ ስለመት ነው አዎ እንደዛ አዎ በጣም አይ ጥሩ ነው የምጫወተው እውነቴ ነው አንድ ጊዜ ይሄው ቡድን ሆነን ከአርመኖች ጋር ስንጫወት በኋላ አንዱ ተንሸራቶ ጣለኝ ተሰበርኩ በማግስቱ ገና ነበር የገና ስጦታ አሁን ቤት ሲሄድ በመኪና ደረሱን ታከበ በጣም ተጎደው አለቀስኩ እኔ ያለቀስኩት ለምንድን ነው ለዛች ለነግል ለገና ሹራብ ጧት እሱ ነው ከዛ ባ አይደለም የገና ባል ነበር ጃንዌ ጋ የገና በገና በና ጊዜ ለተማሪዎች ሹራብ ምናው ይሰጣል ኬክ ይሰጣል ያቀረብኝ አንደኛ ደግሞ ስካውት ነበርኩ የስካውት መሪ ነኝ ፓትሮል ሊደር መሪ ነኝ ከዛ በኋላ አባቴ አዞ አታልቅስ ምናምን አለኛና ወገሻ ጠራና ያሽኝና ቋቋቋ ብሎ ሲገባ ጸጣልኩ ብድግ ብዬ መረቃው ከዛ ዘቻለ በማግስቱ ሹራውን ወሰድኩ በጣም ያው ከውጭ ነው የሚመጣው ከውጭ እየተሰራ ነው ጥሩ ሹራ መዘነጫ ነበር እንዴ በቃ ዳቦ ኬክ አለ ኬክን ይዘን ሌላ ለትልቅ ክለብ ተጫውተው አቆ ትልቅ ክለብ እንግዲህ በዛን ጊዜ በኔድሜ ጊዜ ነበረው ትልቅ ክለብ ነው ይሄ እኮ ክለብ ነው እንግዲህ ስንት ቡድን አለው ጊዮርጊስ አለ አራራት አለ አርመን አለ
እንግሊዞቹ አሉ ቢኤምኤም እንግሊዝ ቡድን ሁሉ አለ እንደዛ ክፍያ ነበር ያን ጊዜ ኳስ ትጫወት ምንም ያው የክለባችን ነው ያበላናል ከበላን ከተጣን እንደ ገንዘብ ነው እንቆጥረው በደና ምግብ ነው እዚህ ራሱ ቴላ ተገራ ሰበ ሆቴላ ተገብ ትልቁ ሆቴል አለ ምን አለዛ የሌለ ምግብ የለ ማሊያስ ይሰጣችሁ ነበር ማሊያስ ይሰጣል አዎ ከዛውት ክፍያ የለ ክፍያ ስንሄድ ወደ ቤታችን 50 ብር ይሰጡ በስንት ጊዜ አንዴ በወዲያው ተጫወትን በየጊዜው 50 ብር አዎ በሳምንት ስንጫወት እንደ በጣም ያ 50 ብር ቀላል ነገር አይደለም አዎ ምን ያደርጉት ነበር 50 ብር ገንዘብ ወይ እንግዲህ አምሳ ብር ያዘ ትልቅ ሰው ታም ነው ቀላል አይደለም እኔ እንደውም እዛው የተጫወተ ትምርት ቤት የሆንኩኝ ይገርማል እድር አለ የሰፈር እድር አለ አይደለም ሰዎቹ መረጡኛ የእድር ጻፊ አረኩኝ በልጅነቴ ጽፋለሁ ምን ላለው ገንዘብ ይሰበሰብ ለኔም እዛው ውድርተኞቹ እየከፈሉ አንድ ጊዜ እድሩ ደረሰኝ ለኔ ምን ደረሰው ብር አድሩ ገንዘብ ይሰጣል አይ ለኔ ይጥሉልኛል ለኔም በየሳምንቱ አለ አይደል እድር ሚጣል ለኔም እቁብ ማለት ማሶሪ እቁብ ነው ከዛ ደረሰኝ እኔ ያን ጊዜ ደሞ ትልቅ ጨዋታ ነበር የራሴ ክለብ ሳይሆን ጊዮርጊ ነው የኢትዮጵያ ብሔራዊ ቡድን ለሶስተኛ አፍሪካ ዋንጫ ይጫወት ነበር ከግብጽ ጋር ነው ሲጫወት ይዛ ጻፊ ነበርኩኝ ቶሎ ብዬ እንዴት አርጌ እዛ በደረሱ ይሄ ድሩ የቁቡ ደረሰኝ የጣሉልኝ እኔ ብሩ ስንት እንደሆነ አስተዛዩ ኪሴው ስታርጌ በጋሪ ነው የሄድኩት ሲሄድ ወደቀብኝ ብሩ በኋላ ለቃል ወደቀም እዛው ጋሪ ላይ እዚህ ነው እንትን ያለው ሰውየው በጣም ነው ማመሰግነው አረቃጥለው ሄዱ አለኝ ምን ቃልልን ነው ያው ገንዘቡን ሳይወድ ደነገጥኩ ያንን እጄ ከጋሪ ወርጄ ስታዲየም ገብቻለሁ እንግዲህ ያንን ጨዋታ ለማየት ነው በገንዘቡ ምን ታደርጉበት ነበር እኔ እኔ እንግዲህ ያን ጊዜ ሁላችንም እኔ በተለይ ልብስ ወዳለሁ አሁን አው ባለፈው ጊዜ ጃንሆይ መጥቶ ሳጫውት የተረፈውን ብር አባህና ለጃንሆይ ለሱ ስር ተባለ እኔን ደግሞ እኔን ለመሰሉ ተማሪዎቼ ለረዱኝ እኔም ስሰጥ አደጉት ሞግዚቱ አቶ ከበደ ይባላሉ ተስፋዬ ምን መሆኑ ነው ጃንሆይ ላንተ ነው የሰጠው ለተማሪ አይደል በቃ አሉ ስለደነገጥኩ እሺ ብያደርኩና ባንክ ውስጥ እኔ ያን ጊዜ ባንክ ምን እንደሆነ አላውቅም ወስጄ እዚያ 4 ኪሎ ባንክ አለ አስገባሁኝ ስንት ብርም እንደሆነ አላውቅም አስገብቼ ነው በሶስተኛው ቀን ልብስ አማረኝና መዶኖቫ ሚሉት ነበር ፒያሳ የተለበጠ ጥሩ የውጭ አገር ልብስ የሚሸጥበት እዛ ገብቼው ቆንጆ ልብሱ አሁን ድረስ አለ ይሄው ቅዱስ እስራኤልን አለ አሁን ድረስ ከነሰ ደረጃው ደስ ይለኛል በቃ አሁን በቀደም እንደውም ለነቹቹ አሳይቻቸው አለ አዎ እስቲ ሳጆ ነው ምን አይነት ሰው ነው እኔ እንግዲህ ትውቃችን እዛው አስፋሰንት እሱም ያስፋሰንት ትምህርት ቤት ተማሪ ነው እዛ ነው የተዋወቅነው አዎ እሱም ጥሩ ሯጭ ነው ይሮጥ ነበር ይሮጣል አዎ ይሮጣል እኔም ሮጣለሁ ግን እኔና እሱ በሩጫ አንድ ላይ አልሮጥንም እኔ ደሞ ጥሩ ጎረክ የትምርት ቤቱ ጥሩ እግር ኳስ ተጫዋች ስለሆንኩኝ ያጂ እሱ ወሩጫ ውድድር ሲኖረኝ እግር ኳስ ውድድር የኛ የኔ ቲፎዞ ነው በተለይ አይቀርም የትም ቢሆን በጣም ይገርም እስካሁን ድረስ ጓደኛ ነኝ አሁንም ጓደኛ ነኝ ኩፎን አው አሁንም ጠይቀዋል እግዚአብሔር የሚወደው እግዚአብሔር ምንድነው ያለው ስራ ባብልታችሁኛል ስታመን ጠይቆቻኛል ያን ጠይቆው ታሟል እግዚአብሔር ይመስገነው በልጁ ብርታት በጎ ሆኗል አው ኮሪያ ሆስፒታል ገብቶ ነበር ደህና ሆኗል እኔ አልፎ አልፎ እየሄድኩ ያለው ትምህርት በሌለኝ ጊዜ ያዋል እየሄድኩ አንድ ታሪክን ልጨርስ ዙዋይ
ከጨረስነ በኋላ ይሄድክ ሲገባ ቆመ ብያቸዋል አይደለም ስለዛ በኋላ አንድ አመት አረፍኩኝ ካንድ አመት በኋላ ቁጭ ከም አልኩና ዚክዳነ ምረት ምን ይልክ ትምርት ቤት በታች እዛ ሚሽዮን ትምርት ቤት ነበር እዛ ስጠይቅ ጓደኛዬ አለ አለሙ ምትኩም ይባል እዚ አሊያንስ ነው የሚያስተምረው እሱ ጠየቀልኝ እዛ ሁለት አመት አስተምራለሁ ዛም ጥሩ ያሳይ አው አመልካችቻችን በነበረን ቆይታ እጅግ ተቃሚ ቁም ነገር እንዳገኛችሁ ባለሙሉ ተስፈኞች ነን solosotv.com የዌብሳይታችን መጠሪያ ስም ሲሆን YouTube ላይ Subscribe በማድረግ በቀላሉ የምንሰራቸውን ስራዎች በኢሜይላችሁ አማካኝነት ማግኘት ትችላላችሁ እንዲሁም ሶለሶው የሚለውን የፌስቡክ ፔጃችንን ላይክ በማድረግ የተለያዩ መረጃዎችን በቀላሉ ማግኘት ትችላላችሁ እንደተለመደው በሌላ ፕሮግራም በሌላ ጊዜ እንገናኛለን ሰላሙን ነው